እነስ ለመናገር ከብዶኛል እንትኑ ማለት ስሜቶቹ ለምሳሌ እንበልና ሀዘን ከሀዘን ወደ ፍርሃት እንዴት ነው ሺፍት ማድረገው የሚለው ነገር በጣም ከብዶኝ ነበር ከ ጥላቻ ወይም ደግሞ ከመጠየፍ ወደ ንቀት የሚመጣ በይ ሺፍት የሚደረግበት ፓርቶቹ እጅግ በጣም አስቸግሮኛል አሁን እነሱን እኔ የተጠቀምኩት ነገር ምንድነው ዲያሎግ ማስገባት ልክ እነሱ ቦታ ላይ ዲያሎጎችን ማስገባት ለምሳሌ ነው ያለቀሰ ያለ ስሙን ሲሰማ እዛው ሀዘን ውስጥ ሆኖ አቤት ይላል ሲደገም ከሀዘን ይወጣል በሩ ሲከፈት ሙሉ ለሙሉ ከሀዘን ይወጣ ወደ ፍርሃት ይገባል እንደዚህ እንደዚህ አይነት ነገሮች እንግዲህ ተጠቅም ያለው እግዚአብሔር ተጨምሮ አጉልቶ እንግዲህ ያቀርብልኝና ይሄ እንግዲህ እኔ መሰራው አጭር ታሪክ ስደነገጥ የምትለውን ማን እንደመጣ ለምን እንደመጣ ለምን እንደምትጸየፍ ያሉት ነገሮች ውስጥ ያሰባው አይደለም ስሜቱ ፊት ላይ የሚመጣው አሁን ምንድነው እናረጋው ያ ውስጥ የሚለው ነገር እንድታወጣው እድል አለ ማለት ነው ስሜቶቹ ቶሎ ቶሎ ሲለዋወጡ እንዲቀለ ማለት ነው ready and action Mano. Mano. ምን ነው አይነሰውልሽ አሁን በዚህ ቀለዳ ውጪልኝ አሁን ከዚህ ውጪልኝ ምን ኮን ያንቺ ትንሽ አሁን ውጪ አውጪ በቃ ውጪ ሂጂ ምን ለማለት እንዴት ነው በወዷ ፍቅር የምቀልጂው አንቺ ማን ስለሆንሽ ውጪ ከቤቴ ያለዛ እጠፈጥፍሻለሁ ውጪ ልኛው በጣም ነው ፈራሁት ምንም እርግጠኛነት አልተሰማኝም አስተያየት አለመነገሩ በራሱ በጣም ትልቅ ጭንቀት ይፈጥራል እኔ ትክክል ሰራው በያሰብኩት ነገር እዛ ጋር ትክክል መدرسة ለመدرسة እርግጠኛ አይደለሁም ያ ደግሞ የሚታየው በለውጡ በውጤቱ ነው ግን አሁን በሰራውት ስራ በርግጠኛነት አልፋለሁ ብዬም እንትናለሁ በርግጠኛ ወድቃለሁ ብዬም እምነቱ ስለሌለኝ ነው የፈራሁት ለኔ አሁን ላለሁበት እግዚአብሔር ካረዳኝ ይከብዳል ለምን መሰለ ኖርማሊ ሁሌ ስንሰራ አለ እነዚህ ምን አደርጋቸው ነገሮች ናቸው ለምሳሌ ትቆጣለህ ሲባል የምንቆጣበት ትስቃለህ ሲባል አሁን ይሄንን ማምጣት ነው ይሄንን ትቆጣለህ ትስቃለህን ደግሞ ፍሬም ባለው ካሜራ ውስጥ በዛው ሳንንቀሸቀሽ ወደዚህ ሳንወጣ ፊታችን ላይ ብቻ ባለው አሁን የምናመጣውም ስሜት ያለንቀሰቀሰ ፊት ላይ ሲሆን ነው
ነገሩን ትንሽ ከበድ የሚያደርገው። ሚስቱን ተመስየው ቢሄድ ከዚህ በፊት ሙከራ ኖሯት ሚስቱን ተመስየበት ቢሄድ ይበለጠ ይቀርበኛል ነው። አንተ ግን በጇ ተለያታለ መሰለኝ አላቀም። በሆነ ብቻ ተነቃለ አይደል? እንዲህ ማድረጓ ይበለጠ ያናደደሃል። ጭራሽ እሷን መሳሟ ምናምን እነኛ አይደሉ ታሪኮቹ? እዚህ ውስጥ ያሉ ንግግሮችን መጠቀም ትችላለ። ግልጽ ነው አይደል? በቃ አቤት ምን አይነት ሴት ነሽ? ዞርበይ አለው ብለሽ እንደሆነ የመጣሽው የለኝም። ከውዴ ጋር ስሜቴም ሀብቴም ተቀብሯል። ዞርበይ እንዳንቺ አይነት ርካሽ ሴት እኔ ጋር ደርሳም አታውቅም። ዞርበይ ዞር ማቲ ከሆነ ግን እንዳትረሹ አንቄ ገልሻለሁ። ማለት እኔ አላቅም፣ አሁን የተሰማኝ ስሜት አላቅም። ቻንስ ተሰጥቶን ነበር መጀመሪያ ይሰራል፣ ከዛ በኋላ እንደገና ቼክ እንደገና መስራት ትፈልጋላችሁ ስሩት፣ እንደገና መስራት ትፈልጋላችሁ ስሩት ተብለን ነበር። ግን እቺን ነገር ጨምራታለሁ፣ ማልቀሷን ሳስተካክል ማልቀሷን ጨምራታለሁ አይነት ነገር ብዬ ነበር። ልክ ባላለቀስኩ ቁጥር ፌል እያደረኩ ነው የመጣሁት። መጀመሪያው ለኔ በመጀመሪያው ግን እግዚአብሔር ይመስገን አሪፍ ነበር ማለት ይቻላል። ግጥም አድርግ ያልፋለሁ ልል ነበር እና ሳስቡ ግጥም አድርጎ አይታለፍም። እኔ ግጥም አድርጌ ዛሬ እንትን ያልኩት ስወጣ ነው፣ በሩን ግጥም አድርጌ ዘጋ። አዲስ ተጋቢዎች ሆነው ሚስቱን በቅርብ ነው ያጣው። በአደጋ ምክንያት ሞታ ስለነበረ ሬሳው መለየት በሚያስቸግር መልኩ ስለነበረ ያው ማንነቷን ለመለየት በሚያስቸግር መልኩ ስለቀበረ አንድም አለች የለችም የሚል ጥርጣሬ ቀድሞውንም የነበረው እንዲሆን ፈልግ ያለው። ሌላው ደግሞ ያው መንፈሱ ሲመጣበት ወይ ደግሞ ድምፁን ሲሰማ ኦ ስላሰብኩት ነው ብሎ ቢፈራ እንደሚመጣለት ተረዳው። በቃ እንደዛ ያልኩኝ በጣም ዴቨሎፕ ላረገው ሞክር ያለው። ፈተናው ሰባቱ ስሜቶች መሆናቸውና በፊት ብቻ በተለየ ሁኔታ በፊት መግለጽ የሚለው ነገር ለአንድ ተዋናይ ፊቱ ግባቱ ነውና ማለት መጠቀም አለበትና ያቀለዋል ብዬ እንዳስብ ያደርገኛል። ግን ምንድነው ስሜት እንዲሰጥ እንዲደርስ አርጎ ለመስራት
ስቶሪውን ማመን ላይ በጣም ከባድ ያደርገዋል ብዬ ማስበው እሱ ሀዘን ውስጥ ነው ያለው ስም ይጥራል ታረጋግጣለ ጭራሽ ባካል ስትመጣ ካሜራው ሆነ ተመጣለች ማለት ነው እሺ ተዘጋጅና ጀምር የለፈውተን ያን ሰርቻለሁ በያላም በጣም ለፍቻለሁ በጣም ለፍቻለሁ በጣም ማለት ነው እና እዚ ፐርፎርማንስ አረግ ማለት ነው ይስማኝ እዛ ይስማኝ የነበረው ስሜት ሙሉ በሙሉ አልተሰማኝ እዚ ጋር እና እንጃ ብቻ ለኡል እግዚአብሔር ከኔ ጋር ይሁን ነው ማለት ያመጣሁትን በሙሉ ሰጥቼ መውደቅንም ቢሆን በጸጋ ቀበል ነበር አሁን ግን እንጃ ፔን አለው በጣም ፔን የሚኖረው ይመስለኛል አይ ዶንት ኖ የሰራሁትን ምንም ማይል ብለውኛል ግን ያን አይደለም እኔ በቃ ያዘጋጀሁትን አልሰጠሁምና በጣም በጣም ጥሩ ስሜት እየተሰማኝ አይደለም ያው እግዚአብሔር በታምራቱ ይባበት ባይኝ ክብራንና ክብራት ተመልካቾቻችን እንግዲህ እስካሁን እንደተከታተሉት እንደነበረው ተወዳዳሪዎች የተሰጧቸውን የዓለም አቀፍ ሙራን የተስማሙበትን መሰረታዊ የተባሉትን 7 ስሜቶች በታሪክ ውስጥ እንዴት ያሳዩአቸዋል ካሜራ ፊት በፊታቸው ምን ያህል ይገልጹታል የሚለውን ፈተና ነበር ሲያካሂዱ የነበሩት አሁን ተሰብስበን ከካሜራ ባለሙያ እንዲሁም ከኤዲተሮች ጋር የተቀረጸውን በማየት ጠለቅ ያለ ውይይት በማድረግ ወደ ውጤቱ ደርሰናል። እንግዲህ አሁን ውጤቱን መንገልጽበት ሰዓት ላይ ደርሰናል። ካሉን 9 ወንድ ተወዳዳሪዎች ውስጥ 4ቱ ውድድራቸው ዚላ ያበቃና 5 ምርጥ ወንዶችን ካለፈው ሳምንት የመረጥናቸው 5 ሴቶች ጋር 10 ምርጦች ይቀሩናል ማለት ነው ወደ ቀጣዩ ዙር የሚያልፉ። እሺ በዚህ መሰረት የመጀመሪያዎቹን 3 ተወዳዳሪዎች እናስገባና ውጤት እንገልጻለን። ዘላለም ለማ፣ ዮሐንስ ፋንታውንና አክሊለ ወርቅነ ከናንተ አንድ ሰው ነው ወደሚቀጥለው ዙር የሚያልፈው። የተሰጡትን 7 ስሜቶች ለካሜራ እንዴት ተውኗል የሚለውን ነው። 3ታችሁም ጥሩ ተወዳዳሪዎች
በየዙሩ ለውጥ ያሳያችሁ የመጣችሁ ናችሁ ግን አሁን እስካሁን ከነበረው ለየት የሚያደርገው ካሜራ ፊት መተወንና ማሳመን የሚለው ውድድር በመሆኑ ነው በዚህ መሰረት ከሶስታችሁ አክሊለ ወርቅነ ወደሚቀጥለው ዙር ማለፍ አልቻልክም ለነበረን ጊዜ እጅግ በጣም እናመሰግናለን ከዘላለምና ከዮሐንስ እንግዲህ ከሁለታችሁ ወደሚቀጥለው ዙር የሚያልፈው አንድ ሰው ነው ከዮሐንስና ከዘላለም ዘላለም ወደሚቀጥለው ዙር አልፋል ኑርልኝ ብርሃኔ ፍጹም ንጉሴ አቤላይ ለስላሴ ዛሬ የሰራችሁትን ስራ ዳኞችም ባለሙያዎችም አይተውታል የሰራችሁ ስራ ምን ያህል ሰውነታችሁ ፊታችሁ ለካሜራ ስሜትን መግለጽ ይችላል የሚለውን ነገር የፈተነ ነው ከዚህ ግሩፕ ውስጥ አንድ ሰው ይወድቅና ሁለት ሰው ሚቀጥል ይሆናል ከኛ ጋር አብሮ በዚህም አቤላይ ለስላሴ ወደ ቀጣዩ ዙር አልፋል ከኑርልኝና ከፍጹም አንዳችሁን ያዘነን እንሸኛለን አንዳችሁን እናስቀራለን ባለሙያዎችና ዳኞች ተመካክረው ከሌ ይህንን ውድድር በጥሩ ሁኔታ ሰርቶታል ብለው የወሰኑት እና ወደ ቀጣዩ ዙር አብሮን የሚሄደው ኑርልኝ ብርሃኔ ይህም ማለት ጽምን እኔም ዳኞችም ተመልካቾችም እያዘንን እንሸኛለን ለነበረን ቆይታ እናመሰግናለን አዛሪያስ ተስፋዬ ድማሙ ይታይና ካሳውን ቦካለ ሶስታችሁም በዚህ የውድድር ቆይታ በሶስተኛው ዙር በሶስተኛው ሲዝን በጣም ተመልካቾችንም እኛንም ስታዝናኑን በጥንካሬ እዚህ ደረሳችሁ ናችሁ ሆኖም ግን ያሁኑ ፈተና ደግሞ ከመድረክ ትወና ወጣ ብሎ ካሜራ ፊት በመቆም መተወንን ይመለከታል ካሜራው በቅርበት ፊታችሁ ጋር መጥቶ ስሜታችሁን እንዴት መግለጽ ይችላል ሰውነታችሁ ስሜታችሁን እንዴት መግለጽ ይችላል ፊታችሁ በሚለው ነው የተፈተናችሁት በዚህ መሰረት ከሶስታችሁ ሁለት ሰው ወደ ቀጣዩ ዙር ሲሻገር አንድ ሰው ውድድሩ እዚህ ጋር ያበቃል ውጤታችሁን ለመለየት የካሜራ ባለሙያ ታምራት ስዩም ሚኪ አብሮን ተሳትፏል እንዲሁም ደግሞ የምስልና ድምጽ ቅንብር ባለሙያ የኤዲቲንግ ባለሙያ ቴድሮስ ወርቁም አብሮን የተቀረጸውን ነገር ቁጭ ብሎ አይቶ ከኛ ከዳኞች ጋር እኛ እንግዲህ ሰብሰብ ብለን ሰፊው እየታደርገናል ማለት ነው በዚሁ መሰረት የተሰጠውን ነገር በበለጠ ፊቱ ገልጾለታል ብለን ያመነው የመጀመሪያው ተወዳዳሪ ከሶስታችሁ አዛሪያስ ተስፋዬ ነው አዛሪያስ ወደ ቀጣዩ ዙር ተሻግራል ማለት ነው እሺ ሁለታችሁ ድማሙ ይታይና ካሳውን ቦጋለ ለዛሬ የተሰጠውን ፈተና ሰባቱን መሰረታዊ ስሜቶች የሚባሉትን ለካሜራው በማጋባት ወደ ተመልካች ማድረስ የቻለው ከሁለታችሁ አንድ ሰው ነው አንዳችሁ ውድድራችሁ እዚህ ጋር በቃል በዚህ መሰረት
ድማሙ ይታይ ወደ ቀጣዩ ዙር ተሻግራ ይህም ማለት ካሳውን ቦጋለ ወደ ቀጣዩ ዙር መሻገር አልቻልክም ስለነበረን ቆይታ በጣም እናመሰግናለን። የተለያዩ ባለሙያዎች ሰፊ ጥናትን በማድረግ የሰው ልጅ 7 መሰረታዊ ስሜቶች አሉት በማለት እነዚህን 7 ስሜቶች ቀደም ሲል ተወዳዳሪዎቻችን የገለጿቸውን ስሜቶች በዝርዝር አቅርቧል። ተወዳዳሪዎቻችንም እነዚህን ስሜቶች በፊታቸው እንዴት አድርገው ይገልጻሉ? ለካሜራ እንዴት አድርገው እነዚህን ስሜቶች ማሳየት ይችላሉ? ወደ ተመልካችስ እንዴት አድርገው ያጋባሉ? በሚለው ነው ሲፈተኑ የነበረው። በያደረግነው ፈተና መሰረት ለዛሬው 5 ወንድ ተወዳዳሪዎችን አሳልፈናል። ባለፈው ሳምንት ደግሞ 5 ሴት ተወዳዳሪዎችን አሳልፈን ነበር። በድምሩ ምርጥ 10 ተወዳዳሪዎች ብቻ ቀርተውናል ማለት ነው። እነዚህ ምርጥ 10 ተወዳዳሪዎቻችን በቀጣዩ ሳምንት በፊልም ትወና ይፈተሻሉ ማለት ነው። ስለዚህ አጫጭር ፊልሞችን እየተወኑ ከቀጣዩ ሳምንት ጀምሮ ዘናፈታ የሚያደርጉን ይሆናል። ከነዚህ ምርጥ 10 ተወዳዳሪዎቻችን መካከል ነው እንግዲህ የወንድና የሴት አሸናፊዎችን የምንለየው። አብራችሁን በመቆየት እንግዲህ እንደተለመደው ባለፉት ዙሮች ስናደርግ እንደነበረው ሐሳቦቻችሁን እንድታካፍሏቸው ድምጻችሁንም እንድትሰጧቸው እንጋብዛለን። ኮዲሁ ለዛሬው ያልነውን በዚሁ ፈጽመናል። በቀጣዩ ሳምንት እንገናኛለን። እስከዛው ድረስ እንደሁል ጊዜው ሰላሙን ያብዛላችሁ በማለት ተሰናብተናል። አለማየሁ ታደሰ ተዋናይ፣ ደራሲና ዳይሬክተር ማህሌት ሰለሞን፣ ዳይሬክተርና የቲያትር መምህር ፍጹም አስፋው፣ ደራሲና ዳይሬክተር